No, no cuello. No cuello, chin. No cuello, chu. የበረሃው መዘውር ወደ ተባበሩት አረብ ኤሚሬትስ ዋና ከተማና የበረሃ ገነት ወደምትባለው አቡዳቢ ከሄዳችሁ ዝናና ገናን ስሞልቶ የፈሰሰላችሁን ያልጋውራሽን መሐመድ ቢን ዛይድን ተግባር ተመለከታላችሁ ወይም ከገባችሁበት ምግብ ቤት ታገኛችሁ ይሆናል ወይም በየጎዳናው መኪናቸውን እየነዱ ሲያልፉ መሐመድ መሐመድ ይያሉ የሚጮሁ ድምጾችን ተሰሙና ቀና ስትሉ እጃቸውን ያውለበለቡ ሲያልፉ ታያቸዋላችሁ። አዳዲስ ግንባታዎች ባሉበት ቦታ በተለይ ከሰዓት በኋላ ብቅ ካላችሁ ደግሞ አልጋውራሹን ማግኘታችሁ እርግጥ ይሆናል። እያሉ የአረብ ኤሚሬትስ ዜጎች ስለ መሪያቸው ያወጓችኋል። አብዛኞቹ የሀገር መሪዎች እንደ መብረቅ በሚገላምጡ አጃቢዎች የሚታጀቡ ተራ ዜጎች ከሚገቡበት ቀርቶ ከሚደርሱበት ለመግባት የሚጸየፉ ከሀገራቸው እድገት ይልቅ የራሳቸውና የቤተሰቦቻቸውን ምቾት የሚያስቀድሙ ዝርዝር ሳንቲም ሳይኖራቸው ሥልጣን ይዘው ግን ኢንቨስተር ሆነው የሚታዩበት መሆናቸውን በታሪክ ብቻ ሳይሆን እኛም በጊዜያችን አይተናል ሰምተናል። አልጋውራሽ መሐመድ ቢን ዛይድ ግን ቤተ መንግሥት የገቡት በውርስ ስለሆነ ወትሮም ድህነትን የሚያውቋት በርቀት ነው። አልጋውራሽ መሐመድ በወርቅ ማንኪያና በብር ሹካ ለመብላት በወርቅ አልጋ ለመተኛት በወርቅ መከዳ ለመቀመጥ የሚችሉ ሆነው ያደጉ ናቸው። ሀገራቸው ከፍ ባለ ድህነት በነበረችበት እና ታላላቅ ሰዎቿ ጭምር በጭቃ ጎጆ በሚኖሩበት የእንግሊዝ ቅኝ ተገዥ በነበረችበት ጊዜ የተወለዱና እስከ 10 ዓመታቸው ያደጉ ቢሆኑም ከዚያ ወዲህ ምቾት አልተለያቸውም። ግን አባታቸው እርሳቸው ያዩትን ድህነትና የህይወት ፈተና እንዲረዱትና ወደፊት ተኩረታቸውንም እንዲያስቡበት አድርገው ስላሳደጓቸው ለዛሬው የተወደደላቸውን ያመራር ስብእና እንዲይዙ ረድቷቸዋል። የሰባት አካባቢዎች ስብስብ የሆነችው የተባበሩት የአረብ ኤሚሬትስ ምክትል ፕሬዝዳንት፣ የጦር ኃይሎች ምክትል ጠቅላይ አዛዥና የከፍተኛው ምክር ቤት ምክትል ሰብሳቢ የሆኑት አልጋውራሽ መሐመድ ሱልጣን ቢን ዘይድ የሃይማኖትና የጎሳ ልዩነት እግሩን እንዳይሰድ አድርገው ሀገራቸውንና ህዝባቸውን ተጠንቅቀው ይጠብቃሉ። ሀብታምም እንዲሆን ይለፋሉ። በዚህም 9 ሚሊዮን ከሚሆነው የአረብ ኤሚሬትስ ነዋሪ የኤሚሬትስ ዜጋ የሆነው 1.4 ሚሊዮን ብቻ መሆኑ፣ ከ7 ሚሊዮን በላይ የሚሆነው ነዋሪ ከሌላ ሀገር የመጣ መሆኑ የአቡዳቢን አቃፊነት ያመለክታል ይላሉ አስተያየት ሰጪዎች። ዋና ከተማዋ አቡዳቢ የሄደላትን ሁሉ ግራ አጥባ የምትቀበል እንድትሆንና ፈጣን እድገቷን እንድታስመዘግብ ያልጋውራሽ መሐመድ ቢን ዘይድ ከፍተኛ ትጋት መሆኑም ተደጋግሞ ተጽፎላቸዋል። አልጋውራሽ መሐመድ ቢን ዘይድ አሁን 58 ዓመት ሆኗቸዋል። እንደ ንጉሥ ልጅነታቸው በከፍተኛ ባለሥልጣን ሆነው ማገልገል የጀመሩት ገና በ20 ዓመታቸው ጀምሮ ነው። ከእንግሊዝ የጦር አካዳሚ ከተመረቁ በኋላ በተከታታይ የተለያዩ የሚኒስቴር ቦታዎችን ይዘው መርተዋል። አሁንም ምንም እንኳ አልጋውራሽ ቢባሉ ንጉሥ ከሊፋ ታማሚ በመሆናቸው የሥራው ኃላፊነት ሁሉ የወደቀው በእርሳቸው ትካሻ ላይ ነው። አልጋውራሽ መሐመድ ቢን ዘይድ ለየት ያለና የሀገራቸው አብዛኛው ሕዝብ የሚወድላቸውን የአመራር ስልት ይከተላሉ ይላሉ። ሀገራቸው ከፍ ወዳለ የምጣኔ ሀብት ደረጃ መድረስ ብቻ ሳይሆን በአካባቢ ሀገሮች ላይ ተጽዕኖ ለማሳረፍ እንድትችልና ተደማጭም እንድትሆን ማድረጋቸውም ይነገርላቸዋል። በእርግጥ ስለ ምርጫና የዲሞክራሲ መገለጫ የሚባሉት እሴቶች የሌሉባት ሀገር ናት እያሉ መሪዎቹን ይወቅሷቸዋል። በተንደላቀቀ የኑሮ ደረጃ የሚገኘው የኤሚሬትስ ሕዝባቸው ግን በዚህ አይጨነቅም። የአቡዳቢ ሕዝብ ከወደዳቸው ደግሞ ሌላው ምን አገባው? ደውለት ረይስ ልውዝራ ጅምሁሪት ልህንድ አሰዲቀ ሕዙር ልክራም አንተህዝ ሃዚህ ልፍርሳ لأجدد التعبير عن سعادتي بزيارة جمهورية الهند. አልጋውራሽ መሐመድ ቢን ዘይድ 10 ዓመት እስኪሞላቸው የተማሩት ሞሮኮ ራባት ውስጥ ነው። አባትየው ወደ ሞሮኮ ወሰደዷቸው እንደ ንጉሥ ልጅ ተንደላቀው እንዲማሩ አይደለም።
ታዳጊው ልጃቸው የኑሮን ፈተና እንዲያውቁ እንደማንኛውም ተራ ዜጋ ሆነው እንዲማሩ ነው። ለምናልባቱ የንጉሥ ልጅ መሆናቸው ታውቆ ልዩ አስተያየት እንዳይደረግላቸው በፓስፖርቱ ላይ የተመዘገበው ስምና የአባት ስም የሌላ ነበር። ታዳጊ መሐመድ የሞሮኮን አስቸጋሪ ኑሯቸውን ለመግፋት ያን ጊዜ የንጉሥ ልጅነታቸው አልጠቀማቸውም፣ ገንዘብ አይሰጣቸውም። ስለዚህ ሰርተው ገንዘብ ማግኘት ስለነበረባቸው የምግብ ቤት አስተናጋጅ ሆነው ተቀጠሩ። የሰለጠኑ የምግብ አዘጋጆችን ቢመኙም እንደማያገኙት ሆነዋል። ስለዚህ የንጉሡ ልጅ ምግባቸውን ማዘጋጀት፣ ልብሳቸውንም ራሳቸው ማጠብ ነበረባቸው። እንዲህም እያደረጉ ቆዩ። በጎድጓዳ ሳህን የማስቀምጠውን ዳቦ እስኪሻግት ድረስ በየቀኑ እመገበው ነበር ብለዋል የሞሮኮ ቆይታቸውን ሲያስታውሱት። የአባትየው ሁሉን ሰው በሰውነቱ የማቀፍ አስተሳሰብ ለአሁኑ አልጋውራሽ መሐመድ ስብዕናም የመሠረት ድንጋይ ሆኗቸዋል። አባትየው ሱልጣን ቢን ዚያድ ልጃቸው መሐመድ አረብነትንና ሙስሊምነትን ብቻ ሳይሆን የዓለም አቀፋዊነት አስተሳሰብ እንዲያውና ፈተናዎችን እንዲጋፈጡ በሥራ ኃላፊነት ላይ ከተቀመጡም በኋላ ማንነታቸውን ሳያሳውቁ ወደ ተለያዩ ሀገሮች እየላኩ ቆይታ እንዲያደርጉ ያዟቸዋል። አንድ ጊዜ ያውም በወታደራዊ አዛዥነት እያገለገሉ ባሉበት ወቅት የረፍት ጊዜያቸውን በታንዛኒያ እንዲያሳልፉ ላኳቸው። በእንደዚህ አይነት ጉዞ ጊዜ የንጉሥ ልጅነታቸው እንዲታወቅ ስለማይፈለግ ፓስፖርታቸው ላይ የሚነበበው ስም ሌላ ነው። መሐመድ ቢን ዛይድ በታንዛኒያ ግራስላንድ አካባቢ ቆይተው ያዩትን ተገንዝበው ወደ ሀገራቸው ተመለሱ። አቡዳቢ እንደ ደረስኩ ወደ አባቴ ቤተ መንግሥት ሄድሁ ይላሉ አልጋውራሽ መሐመድ ለሮበርት ወርዝ ሲያጫውቱት። አባቴ ጋር እንደ ደረስኩ እንደ ባህላችን እግራችን ቆላልፈን ተቀምጠን ቡና እየጠጣን ያየሁትንና የተገነዘብኩትን ዝርዝር እንድነግረው ጠይቀኝ። ስለ ዱር እንስሳቱ፣ ስለ ማሳይ ጎሳዎችና ባህላቸው፣ በሀገሪቱ ስላለው ስር የሰደደ ድህነት ነገርኩት። ሁሉንም ካዳመጠኝ በኋላ ታዲያ ለእነዚያ ሕዝቦች ምን አደረክላቸው አለኝ። ትከሻዬን ሰበቅሁና ያገኘኋቸው ሰዎች እኮ ሙስሊሞች አይደሉም አልኩት። ያን ጊዜ አባቴ የሰጠኝ መልስ ፈጣንና አስደንጋጭ ነበር። ክንዴን አፈፍ አድርጎ ይዞ በቁጣ ዓይን አፍጥጦብኝ ሁላችንም የአላህ ልጆች ነን አለኝ። ራስን ሳይኮፍሱና ሳይንቀባረሩ የመኖርን አስፈላጊነት፣ የተለያዩ ሕዝቦችንም አኗኗር መረዳት የሚሰጠውን ጥቅም እንዲረዱ አባታቸው መንገድ እንዳሳዩቸው ሁሉ እርሳቸውም ልጆቻቸውን ፈለጋቸውን እንዲከተሉ እየመሯቸው ነው። አልጋውራሽ ሽህ መሐመድ ከልጃቸው አንዱን የቀይ መስቀል አባል አድርገውና ስሙን ለውጠው ወደ ኢትዮጵያ ልከውት እንደነበረ ተዘግቧል። ወደ ኢትዮጵያ የመጣው ልጅ በዚያ ሰነድ በየትኛው አካባቢ እንደከረመ አይጠቅስም። በቅርቡ ዶክተር አብይ አህመድ ሲናገሩ እንደሰማኋቸው ግን ወደ ኢትዮጵያ የመጣው የሼህ መሐመድ ልጅ የከረመው በሐረር አካባቢ ነበር። ልጆቻቸው ሀገራቸውን ሳያውቁ በውጭ እንዲዝናኑና እንዲማሩ በማድረግ ከህብረተሰባቸው አስፈንጥረው ለሚለዩ ሀብታም ወላጆች ወርቁና ብሩ በቤታቸውና በደጃቸውም የፈሰሰላቸው አልጋውራሽ መሐመድ ልጆቻቸውን የሚያንጹበትን መንገድ ቢመረምሩ አርአያ ሊሆኗቸው ይችላሉ፣ ከፈለጉ ማለቴ ነው። ወዝራ ጀምሁሪየት ልህንድ الصديق الحضور الكرام إن دولة الإمارات العربية المتحدة بقيادة سيدي صاحب السمو الشيخ خليفة بن زايد آل نهيان رئيس አልጋውራሽ ሼህ መሐመድ ቢን ዛይድ ንጉሡ አባታቸው ሱልጣን ዚያድ ከሦስተኛ ሚስታቸው የወለዷቸው ሦስተኛው ልጃቸው ናቸው። ንጉሥ ሱልጣን ቢን ዚያድ ከፋጡማ የሚወልዷቸው ስድስት ልጆች የፋጡማ ልጆች በመባል ይታወቃሉ። እናታቸው ፋጡማ ብርቱና ንቁ ምክር አዋቂ ሴት ነበሩ ይላሉ። ልጆቻቸውን ይሰበስቡና ለሹመትና ለገንዘብ ብላችሁ መጣላት እንዳታስቡ፣ እኔ ሥልጣን ይገባኛል አትባባሉ፣ አትቀናኑ እያሉ ከዓመታት በፊት በንግሥና ወራሲነት ተጣልተው የተጋደሉትን የሳውዲ ንጉሣውያን ቤተሰብ ምሳሌ እያደረጉ ያስጠነቅቋቸዋል። አሁን ከሞቱ በኋላ ታዲያ አልጋውራሽ መሐመድ ቢን ዚያድ ስለ እናታቸው አውርተው አይጠግቡም። የእናታቸውን ደግነትና አዋቂነት ያለመታከት ይናገራሉ። እውነትም እስካሁን እናትየዋ እንደ ተመኙት በመሃላቸው የቅሬታ ነፋስ አልገባም። ወንድሞቻቸውን በሚኒስትርነት ቦታ መድበው እርሳቸውም መሪነታቸውን ቀጥለዋል። ሼህ መሐመድ በአቡዳቢ የሁለተኛ ደረጃ ትምህርታቸውን ካጠናቀቁ በኋላ በታዋቂው የእንግሊዙ ሳንድኸርስት የጦር አካዳሚ እንዲማሩ ተላኩ። በታዋቂ ሄሊኮፕተር አብራሪነትና በፓራ ኮማንዶ ትምህርት ተመርቀው በሀገራቸው የጦር ክፍል ተመደቡ።
ከዛን ጊዜ ጀምሮ አሁንም የጦር ሄሊኮፕተር ማብራራቸውን አልተውም። እንግዶቻቸውን ራሳቸው በሚያበሩት ሄሊኮፕተር ወደ ዱባይም ወደ ገጠራማ አካባቢዎችም እየወሰዱ ያሳዩአቸዋል። ከሃያ አመታቸው ጀምሮ በተለያዩ የጦር ክፍሎች ባዛዥነት፣ በልዩ የክብር ዘብ አዛዥነት፣ በመከላከያ ሚኒስትርነት፣ በንጉሱ አማካሪነት አገልግለዋል። ሼህ መሐመድ በአባታቸውም ሆነ በወንድማቸው የንግስና ዘመን ደራርበው ያልያዙት የሥራ ኃላፊነት አልነበረም። አባታቸውም ብዙዎቹን ሥራዎቻቸውን ፈትነው ወደ ንግስና ሥልጣኑ አስጠጓቸው። አባታቸው ሱልጣን ቢን ዚያድ ብልህ ነበሩ ይሏቸዋል። ነጻነቱን አስመልሰው ራሱን ያስቻሉት የሀገራቸው ሕዝብም በብዙ ይወዳቸዋል ይባላል። ከአቡዳቢ ጋር 7 አነስተኛ መሬቶችን አስተባብረው ከእንግሊዝ ቅኝ ተገዥነት አውጥተው አረብ ኤምሬትስ በሚል ስያሜ በፌዴሬሽን አዋህደው ሀገር ያደረጓት ሼህ ሱልጣን ቢን ዛይድ ናቸው። እስከ 1960ዎቹ ወይም ከ50 ዓመታት በፊት አረብ ኤምሬትስ ሀገር ነች ለማለት የምታስቸግር ነበረች። ሁሉም አካባቢዎች በረሃኞችና አንዳች ስልጣኔ ተጠቃሚ ያልሆኑ ሕዝቦች የሚኖሩባቸው ነበሩ። ነፃ ወጥተው ራሳቸውን ከቻሉ በኋላም ሕዝባቸውን ከድህነት ለማላቀቅ ከምዕራባውያን ዘንድ ገንዘብ እንድታገኝና በኋላም የነዳጇ ተጠቃሚ እንድትሆን ባደረጉት ጥረት 20 ዓመታት በማይሞላ ጊዜ በድገት ለውጠዋታል። የምዕራባውያን ታማኝ አጋር ሆነው የሃይማኖትና የአረባዊነት ጎሳ አጥር ሳያበጁ ለኢንቨስትመንት ክፍት አድርገው የነዳጅ ሀብታቸውን ተጠቅመውበታል። ሼህ ሱልጣን ዛይድ ገና በስልጣናቸው ላይ ያሉ ትልቁን ልጃቸውን ሼህ ኸሊፋን ያልጋቸው ወራሽ አድርገው ሾሟቸው። ግን በትንሹ ልጃቸው በመሐመድም ብዙ ተስፋላቸውና ወደ ሥልጣን ሊያስጠጓቸው አሰቡ። ነገር ግን እርሳቸው ከሞቱ በኋላ የሚተኳቸው ልጃቸው ኸሊፋ ዙፋኑን የሚያስተላልፉት ለልጆቻቸው ይሆናል እንጂ ወደ ወንድማቸው ወደ ሼህ መሐመድ አይቀጥልም። ስለዚህ አባትየው መሐመድን ምክትል አልጋ ወራሽ አደረጓቸው። አባታቸው ሲሞቱና ታላቁ ወንድማቸው ኸሊፋ ዙፋኑን ሲወርሱም ሼህ መሐመድ አልጋ ወራሽነታቸው ተረጋገጠ። እንዲህ አድርገው ነው በዘዴ ወደ ሥልጣን ያቃረቧቸው። ሼህ መሐመድ ቢን ዛይድ ወትሮም በከፍተኛዎቹ ሥልጣኖች ሲያገለግሉ ነበርና ሥራው አዲስ አልሆነባቸውም። ከ7 ዓመታት በፊት የአሁኑ ንጉሥ ወንድማቸው ኸሊፋ በስትሮክ ስለተመቱና ጤናቸው ስለታወከ የመሪነቱ ኃላፊነት በሙሉ በሼህ መሐመድ ትከሻ ላይ ወድቋል። ሼህ መሐመድ ቢን ዛይድ ለሥልጣኔና ለእድገት እጅግ የሚጓጉ ያሰቡትን ሳይፈጽሙ እንቅልፍ የማይወስዳቸው ናቸው ይሏቸዋል። ኢንቨስተሮችን ራሳቸው እየተነጋገሩ ያስመጣሉ። ለቴክኖሎጂ ሥራዎች ድጋፍ ያደርጋሉ። ግንባታዎችን ራሳቸው ይቆጣጠራሉ። እጅግ ከፍ ያለው የአረብ ኤምሬትስ ሀብት የሕዝቡን አኗኗር ከማሻሻል በላይ ልቆ ዓለም አቀፍ ተወዳዳሪነት እንዲኖረው ያደርጋሉ። እርሳቸው የመከላከያ ኃላፊነትን ሲይዙ ገና የ29 ዓመት ጎረምሳ በነበሩበት ወቅት ሰራዊቱን ለማዘመን በተደረገው እንቅስቃሴ ተሳታፊነታቸው የጎላና ውጤታማ ሆነዋል። ከአሜሪካ ዘመናዊ የሚባሉ F-16 ተዋጊ ጀቶች ከፈረንሳይ ሚራዦችን አስመጥተው የኤሚሬትስ አየር ኃይል እንዲጠናከር ጥረዋል። በእርግጥም አሁን በአካባቢያቸው ካሉት ሀገሮች የመጨረሻውን ዘመናዊውን የጦር ትጥቅ የታጠቀው የኤሚሬትስ አየር ኃይል ነው። አንድ ጊዜ በአቪዬሽን ውክ መጽሔት ያዩትን F-16 ጀት ለመግዛት እንደሚፈልጉ በዚያን ጊዜ የውጭ ጉዳይ መሥሪያ ቤት ምክትል ኃላፊ የነበሩትን ሪቻርድ ክላርክን ይጠይቋቸዋል። ክላርክ ነገሩ ግር ብሏቸው አሜሪካ ለአጋሮቿ የምትሸጠውን F-16A ጀት ማለት ነው ይሏቸዋል። አይደለም አሉ አልጋ ወራሹ፣ F-16 አሏቸው። በመጽሔት ያነበብኩትን የተራቀቀ ራዳር የሚገጠምለትንና የጦር መሣሪያዎችን የሚይዘውን F-16 ነው አሏቸው። ክለርክም ያማ ገና ተሰርቶ ያላለቀና በመከላከያውም ያልተፈተሸ ነው አሏቸው። እንግዲያው አሉ አልጋ ወራሽ መሐመድ፣ እንግዲያው ለአስፈላጊው ምርምርና ቶሎ ወደ ሥራ እንዲገባ የገንዘብ እርዳታ አደርጋለሁ አሉኝ ይላሉ ክለርክ በኋላ ላይ በጻፉት ማስታወሻ። ያሰቡት አልቀረም። ከዓመታት ድርድር በኋላ F-16 ተዋጊ ጀቶች የአረብ ኤምሬትስ አየር ኃይል ታጠቃቸው። ያን ጊዜ እሺ ባይሉ ኑሮ አሉ ነገሩ ካለፈ በኋላ አልጋ ወራሹ ሲናገሩ፣ ያን ጊዜ አሜሪካኖቹ እነዚያን አይሮፕላን ሊሸጡልን ባይወስኑ ኖሮ ከየትም ቦታ ብዬ ገዛ ነበር፣ ከቻይናም ቢሆን ብለዋል። ሼህ መሐመድ በሃይማኖት ገደብ ሌሎችን ማስገለል ጸያፍ ነው ብለው ያምናሉ። የማስገለል አስተምህሮ ያላቸውን ጽንፈኞችም በብርቱ ይዋጋሉ።
በአቡዳቢ የተለያዩ ሀገር ዜጎች በሰላም ሰርተው ያለ ስጋት ለመኖርም ችለዋል። መቻቻል በሚል መሪ ሐሳብ በፈረንጆቹ የዘመን አቆጣጠር የ2019 የመቻቻል ዓመት እንዲሆን በዓለም ዙሪያ ቀስቅሰዋል። በሀገራቸውም ለመጀመሪያ ጊዜ 180 ሺህ የተለያየ እምነት ተከታዮች የተሳተፉበት ጉባኤ ባለፈው ዓመት አስተናግደዋል። ከመቶ ሀገሮች የተውጣጡበትና የተለያዩ እምነት ተከታዮች በተሳተፉበት ጉባኤ የሮማው ሊቀ ጳጳስ ፍራንሲስም በአቡዳቢ ለመጀመሪያ ጊዜ ተገኝተው ተካፍለዋል። አልጋውራሽ መሐመድ የሕዝቦች የጋራ ተሳሳቢነት እንዲዳብር በየጊዜው ጥረት ማድረጋቸው ተመስክሮላቸዋል። هذه الاتفاقيات الجسر الذي تعبر عليه علاقاتنا نحو مستقبل المشرق باذن الله شكرا سيدي አልጋውራሽ መሐመድ ቢን ዘይድ ከጽንፈኛ ሙስሊሞች ጋር ብርቱ ትግል በማድረግ የሚታወቁ ናቸው። ጽንፈኛ ሙስሊሞቹ የተባበሩት ኤሚሬትስ ከፍተኛ ስጋት ናቸው ብለው ያምናሉ። በዚህ ጉዳይ በተጠረጠሩ የኤሚሬትስ ዜጎች ላይ የሚታወቁበት የማህሪነት ባህሪ የላቸውም። አልጋውራሹ በልጅነታቸው ጊዜም የእስላም ወንድማማችነት አባል ሆኑ አስተማሪ የሃይማኖት ትምህርት አስተምረዋቸዋል። ግን ከእስልምና አስተምሮ የተፋለሰ ነው ብዬ ተውኩት ይላሉ። በኒውዮርኩ ጥቃት ጊዜ እርሳቸው የኤሚሬትስ የመከላከያ ኃላፊ ነበሩ። ወሬውን እንደሰሙ ለሽርሽር ከነበሩበት ስኮትላንድ ገስግሰው አቡዳቢ ገቡ። ጥቃት ካደረሱት 19 አረቦች መካከል ሁለቱ የአረብ ኤሚሬት ሰዎች ሆነው መገኘታቸው ሲረጋገጥ ወዲያው ምርመራ ጀምረው 200 ኤሚሬትስ ዜጎችና 1600 የሚሆኑ የውጭ ሀገር ዜጎች አስረዋል። ከአባታቸው ጀምሮ በአፍጋኒስታንና በሌሎች አካባቢዎች አክራሪ ሙስሊሞች የሚያደርጉትን እንቅስቃሴ አይደግፉም። ምክንያቱም ነቢዩ ያስተማሩንን እምነት ለመጠበቅ ሲባል ነው ይላሉ። አንድ ጊዜ እንዲህ ሆነ። አሜሪካ ወደ አፍጋኒስታን እየዘመተች መሆኑን መረጃ ሲደርሳቸው ለንጉሱ አባታቸው ሪፖርት አደረጉ። ንጉሱ ሱልጣን ቢን ዘይድም ዘመቻውን እንደሰሙ የኤሚሬትስ ወታደሮችም ከአሜሪካኖች ጋር እንዲዘምቱ እፈልጋለሁ ሲሉ ለልጃቸው ነገሯቸው። ያን ጊዜ የመከላከያ ሚኒስትር የሆኑት አልጋውራሽ መሐመድ ደነገጡ። ምክንያቱም አንዳችም ዝግጅት ስላላደረጉ ነበር። ሼህ ሱልጣን ዚያድ የልጃቸውን መደናገጥ ሲያዩ እንዲህ አሏቸው። ንገረኝ እስኪ፣ ይህን የማደርገው ለቡሽ ብዬ ይመስልሃል? አይደለም። የዚህ ፍላጎት ከ5% አይበልጥም። ወይስ ቢንላደንን ለማጥፋት የምፈልግ ይመስልሃል? አይደለም። ይህ ፍላጎቴም ከ5% በላይ አይበልጥም። ታዲያ ለምንድን ነው ሲሉ ጠየቋቸው ልጃቸው አልጋውራሽ መሐመድ። ቁርአንና ሐዲስን አጥንተሃል እናም ተወዳቸዋለህ። አዎ በርግጥ ወዳቸዋለሁ አሉ አልጋውራሹ። ቢንላደን በድፍን አፍጋኒስታን የሚሰራው ነቢያችን እንድንፈጽመው የሚፈልጉትን ይመስልሃል? አልጋውራሹ ራሳቸውን ነቀነቁ። ይኸውልህ ሃይማኖታችን ተጠልፏል። አልጋውራሽ መሐመድ ከዚያ የአባታቸው ማብራሪያ በኋላ አልቃይዳን ለመዋጋት ሌላ ምክንያት አላስፈልጋቸውም። ስለዚህ እስካሁንም አልቃይዳን፣ አይሲስን፣ አልሻባብን፣ የእስላም ወንድማማችነትን በጦር ኃይልና የገንዘብ ድጋፍ በማድረግ እየተዋጓቸው ነው። አልጋውራሽ መሐመድ የኤሚሬትስና የአካባቢው ሀገሮች ዋነኛ ስጋትና ፈተና ናቸው ብለው የሚሰጉት ኢራንንና የእስላም ወንድማማችነትን ፓርቲ ነው። የአረቡ አብዮት ተቀጣጥሎ የሽብር ነፋስ ከምዕራብ ወደ ምስራቅ በነፈሰ ጊዜ ኤሚሬትስ ተረጋግታ ያለ ችግር አሳልፈዋለች። ግን በግብፅ የእስላም ወንድማማችነት በምርጫ አሸንፎ ሥልጣን መያዙ የራስ ፍልጠት የሆድ ቁርጠት ነበር የሆነባቸው። ስለዚህ የሙርሲን መንግሥት ለማስወገድ በተደረገው እንቅስቃሴ የአልጋውራሽ መሐመድ እርዳታ ድጋፍ ነበረበት። ከጦር ኃይሉ ጋር ባደረጉት የተቀናጀ አሰራር ሙርሲን እስኪያስወግዱ እንቅልፍ አልተኙም ተብሎላቸዋል። ይህን እርሳቸው ምስጢር አላደረጉትም። ጀነራል አልሲሲ ሥልጣን ከያዙ በኋላ ግብፅ ለደረሰባት የምጣኔ ሀብት ድቀት ማገገሚያ በፍጥነት 19 ሚሊዮን የአሜሪካን ዶላር ገቢ አድርገዋል። ከኢራን ጋር ከአያቶላህ ሆሚኒው የእስላም አብዮት ጀምሮ መናቆር አለባቸው። ኢራን በአካባቢው ተሰሚነቷን ለማግዘፍ የሻያ እምነት ተከታዮችን እያነሳሳች መንግሥታቸውን ለመገልበጥ ትፈልጋለች ብለው ያምናሉ። ስለዚህ ከኢራን ብቻ ሳይሆን ኢራንን ከሚደግፏት ሀገሮች ከካታር፣ ከቱርክ፣ ከሶሪያና ከየመን ጋርም አይንና ናጫ የሆኑ እስከ መካሰስና መዋጋት ደርሰዋል። አልጋውራሽ መሐመድ ወዳጃቸው የነበሩትን ፕሬዝዳንት ኦባማን የተጣሉበትና በመጨረሻም አላነጋግርም ያሏቸው አንዱ ምክንያትም ይኸው ነው።
امریتس ان امریکا گنا کافت آت آوا جمرو فکر آچه وسانیلو امریتس انویستروچوا تکتاریوچوا یا تورم ساری اقرابیوچوا امریکانو چناچو گن با اوباما سرال سرال تدستو یگل گنومنت آچو بدر بابونه پریزیدنت باراک اوباما که ایران گار تسمانتو با نیوکلر مرتوارای لمن نگاگر سیززگا جو لوداجو چاچو النگرو آچو نبا سلزیخ تکدانی میل سمیت آدر باچو حزناچو نی ابابا سباچو نگگرو یمی که هیداچو گرو بیتاچو کونچو اومان هونو ساله ساین نگراچو مدبگاچو نبا ولتنگو مکنیاتم پریزیدنت اوباما یسلامون دماما چنت پارتی بگبس اسی مرد رمجاونم لماگد یمی اسو هونو عالم اگنیتاچو نو اندیتی کدون آلولو تن آدر باچو سلزیخ گنگون نتاچو بدر ببونه با اوباما یمیچ ارشا یسلت انوراتو چاچو الگوراش محمد تگنای تولمن نگاگر سلت ایوکو تفکر وقت رو تیازه یهون انجی الگوراشو و دا امریکا هیدو اوباما لمانگی تیازه اون کترو انداچ مکنات سایستو سر رزود بمتکم یمرچ آشن نافی هونو تن یودفتون پریزدانت ترامپن نیورک هیدو اگه ماچو ترامپ یا عربی امریتس وان نگات هممانگی ندگا فی هونو اسکا هون قوی توال الگوراشون بزیه دستنگاناچو الگوراش محمد بن زاید هگراچو یه یونایتد عرب امریتس بمتانی هبتوا کفیالیچ علمک افایو یه نگده تسسرویت تنکرن دموما تسونو اصد داریم نتوم یه گودلاندی هون یه سرانو بگبز یه منگست لوت اندینو رجاچو عربتی میبارت الگوراش محمد کساود عربی اگر عبرو به ایرانو چه میدگفون یه یمنن یهوتی منگست لمواگات یا یر حیلاچو نسمارتوال کاتار که صنفنگوش گاری یه تباب برچ بالجزیرا با کل تک آوامیو چاچنن تان نساس بناد لچ بلو کم میامنوت گوره بیتو چاگار هونا ما اگ عبادر گار لچ به سومالیا منگستن اگزار لچ یه سودانو تا درائی منگست بارات گرون دیکوم بادو کازنا وست دولار از کم تو یاد دراجو یه امریت سن نگو ساوی است دادرنو یهونن نا که تباباریو چاچو گار هونو بیمن یادر رگو تورنت سیویلو چن یچ ارسا بمهونو تاوک انجی یه سعودی من راشو تور دل لیم مزگه ببه تال چالم الگوراش محمدم بعد لفوسانی ور جمرو کز جهودیاس یه بکهان بلوال الگوراشو اکراریوچ موده هگراچو سرگون دایگهو ویمن دای دراجو بطنک اکی کتات تلالو با دیموکراسی سم ان دراج جادلنین میلو گرنوچنم با الگوراشو این بطیانای تایو با دیموکراسی سم یمی دراجو تمهونه از انفنیا مسلموچ یه زباچون سلام منگستاچون یمینک انو ویم اسلام نانی میبر رزوار درگاو یا وچوار سلزی کفتنیا کتتلی درگ باچوار لزیوم کتتلن دیره داچو یه سایبر یه سللا پروگرامی هونون راوان پروژکت تکباراوی ادرگاوار یالگاوراشو یا مرار زدی یه تلیه میادرگاو بمنت مسررات مچالاچونو یه میفلگوت سرایا یه میفلگوت انسو کاغنو یه وچ اگر زیگانو حیمانو توندیهنو بلوائی ترد دروتم متامن لمان نگوم سرا حیلندمیون سلم میامنو حلافی نتن کمنت گار ایستو تال اندگ زی ایجیک زمناویت ارم سرای میتاتک یه سلت انا لیو حیل لما قواقم ماس باچون لاسترالیاو جنرال هم مکروت جنرالو خاص باچون تقبلو اسلت انا سلت انا اون کاد دراج جبه هلا یه نیاسا وچسکی زگاجو بازاشی نت مرال نالواچو جنرالو یه ننم تقبلو یا امریکان تو رازداری وچن نه یه مرجع سوچ تو رون نه از اتفاق فرونن دیار درا جلادچو یک اتراق چوار. یا امریکا یه مکلاکی امنیستری نبرد جیمز ماتسن نه بناتو یه تو رهایی یه تو رازداری نبرد جنرال آلن لذیو تکبار اما کاری درگو یک اتراق چو نبرد. الگوراش محمد یه مری نت انسلت آن کل لادرگو میمیاد. نگو سنت یه حزب اقلگای نت مالت نه. یه حزب اقلگای نت مالت نو بلو یا منالو حزب یه میفلگون مادرگ زیبوچین ما ساتف یه سوطان نه هیمانوت لیونتن ما شاشال لی بزوی سرالو یه اگری تو تمهرت یه بلای حلافین ده موراچو به زمناچو یه من ماریا مزعفت لیونتن یه میتاکسو جهاداوی من نساساتن یه میسبکو مهونی لباچو سلالو تلو تاوال هیمانوت وده گدلای فرلاگوت یه میکاتت سیون تمرتگن که امنت استمروچ آناندی لگ مدرگان لبت بلو یامنانو یه سیتوچن تساتافی نت بمیچ امر کلیلوچ عربن نا یه موسلیم هاگروچ ببلت عرب امریتس یه تشاله چونا تای تالیچ سیتوچ باوت درناج امر بمان نگاو میسرازر فندی سمارو عدرگوال
በካቢኔ አባልነት ሹመትም አንድ ሶስተኛውን ቦታ ይዘዋል። የሴቶች ወታደሮችን ማሰልጠኛቸው ድረስ እየተገኙ ያበረታቷቸዋል። ይህ መቼም በሳውዲ አረቢያና በመሰል አገሮች የሚታሰብ አይደለም። የአፍጋኒስታኗ ማላላ በጽንፈኛ ታጣቂዎች በጥይት በተመታች ጊዜም የአይሮፕላን አምቡላንስ ከአቡዳቢ ድረስ ልከው ወደ እንግሊዝ ለከፍተኛ ሕክምና እንድትላክ ያደረጉት ሼህ መሐመድ ቢን ዛይድ ናቸው። ይህንንም ማድረጋቸው የጽንፈኞችን ድርጊት የሚጸየፉ መሆናቸውን የሚያሳይ ነው ተብሏል። ማላላም ከዳነች በኋላ አቡዳቢ ድረስ ሄዳ ምስጋና አቅርባላቸዋለች። አልገወራሽ መሐመድ ቢን ዛይድ ከበጎ ምግባሮቻቸውም ጋር ዲሞክራሲን በሀገራቸው ለማስገባት ባለመፈለጋቸው ያስተቻቸዋል። የውጭ ሀገር ዲፕሎማቶች በምርጫ ላይ ያላቸውን አቋም እየጠቀሱ ያብጠለጥሏቸዋል። እርሳቸው ደግሞ የተባበሩት የአረብ ኤሚሬትስ ዜጎች ያሉበት ደረጃ ከሃይማኖታቸውና ከጎሳቸው አስበልጠው ሁለንተናዊ ዲሞክራሲ የሚመርጡበት አቅም ላይ አይደሉም። ስለዚህ የሃይማኖትን ሰበዝ መዞ ልወዳደር ያለ ሁሉ ድምፅ ያገኛል። በዚህ መንገድ የተገኘ ብልጫ ደግሞ ዴሞክራሲም ምርጫም ሊባል አይችልም የሚል እምነት አላቸው። ይህ እኮ ካሊፎርኒያ አይደለም ይላሉ ስለ ዴሞክራሲ ምርጫ አስፈላጊነት ለሚነግሯቸው። አልገወራሽ መሐመድ ቀለል ያለ ኑሮ የሚኖሩ ከሕዝባቸው ጋር በቀላሉ የሚገናኙ ትሑት፣ አንድ አሜሪካዊ ባለሥልጣን እንዳላቸው ደግሞ ግልጽና ተመራማሪ፣ ዶክተር አብይ አህመድ እንዳሏቸው ደግሞ ደግና ቸር ናቸው። አልገወራሽ መሐመድ ባልተሰበ ጊዜ በአንድ ሬስቶራንት ተገኝተው ሲመገቡ ሊታዩ ይችላሉ። ግንባታዎችንና ፋብሪካዎችንም ሲጎበኙ ይገኛሉ። አዳዲስ ፕሮጀክቶች መሬት ተሰጥቷቸው ሥራ መጀመራቸውን ቦታው ላይ እየተገኙ ይመለከታሉ። አንድ ቀን ይላል ከዚያ በፊት የሚያውቁት ጋዜጠኛ፣ አንድ ቀን ስልክ ደውለው መኪና ስለምልክልህ ና አሉኝ። መኪና መጥቶልኝ ሹፌሩ ከከተማ ውጭ ይዞኝ ከነፈ። እየራቅን በሄድኩ ቁጥር መጠለፌ ነው እንዴ ብዬ ሰግቼ ነበር። በመጨረሻ ሴቶች የጆሮ መጠበቂያ አጥልቀው ተኩስ ከሚለማመዱበት ክፍል ጣለኝ። እዚያም አልገወራሹ አገኘኋቸው። ለፕሮቶኮል ብዙ አይጨነቁም። እንግዲህ ብለው ያሰቡትን ራሳቸው መኪና እየነዱ በከተማዋ ውስጥ ያዘዋውሩታል፣ ወይም በሄሊኮፕተር ራሳቸው እያበረሩ ሀገራቸውን ያሳዩታል። አንድ ቀን በአቡዳቢ የአሜሪካ አምባሳደር በመኪናቸው ይዘዋቸው ከተማውን እያዩ ነበር። አምባሳደሩ አንድም አጃቢ አለማየታቸው አስደነቃቸው። የአምባሳደሩ አድናቆት ምን እንደሆነ የገባቸው አልገወራሽ መሐመድም አታስብ፣ ከመኪናው ስር ተመልከት አሉኝ። የጦር መሳሪያዎች ነበሩ ይላሉ አምባሳደሩ። አልገወራሽ መሐመድ አውሮፕላን ማረፊያ ድረስ ሄደው ለመቀበል የስልጣን ደረጃ አያሳስባቸውም። ውጭ ጉዳይ ሚኒስትሮችን ራሳቸው ተገኝተው ሊቀበሉ ይችላሉ። አነስተኛ የሥራ መሪዎችን በቤተ መንግሥታቸው ሊቀበሉም ይችላሉ። በየመንገዱ ያገኙትን በተለይ ሽማግሌዎችንና አቅመ ደካሞችን ሰላም ይላሉ። ከእነዚህ መሰል ሥራዎቻቸው የአገራቸው ሕዝብ በብዙ ያደነቀላቸውና በኤምሬትስ ቴሌቪዥን ተደጋግሞ የታየ በአንድ መስጊድ የደረሰው አጋጣሚ ይጠቀሳል። በረመዳን የማፍጠሪያ ጊዜ ከሕዝባቸው ጋር በመስጊድ ስለ ተገኙ እንደ ባህላቸው የበታቹ ለበላይ የሚያደርገውን ሰላምታ እየተቀበሉ ነበር። አንድ በእድሜያቸው ጠና ያሉ የአካል ጉዳተኛ በተሽከርካሪ ወንበር ሆነው ለሰላምታው ወደ አልገወራሹ ቀረቡ። አልገወራሹ አፈፍ ብለው ተጎንብሰው ሰላምታ ሰጧቸው። አልገወራሹ እንደ በታች ሆነው ለሚከበረው ሰው እንደሚደረገው ግንባራቸውን ሳሙ። ተንበርክከውም አነጋገሯቸው። ሰውየው በመደነቅ እጅ ነስተው ሲሄዱ የተሽከርካሪ ወንበሩ የእግር ማስቀመጫ አልዘረጋ አለ። ያን ጊዜ አልገወራሽ መሐመድ ቶሎ አጎንብሰውና ወደ አካል ጉዳተኛው እግር ዝቅ ብለው የታጠፈውን ጎማ ሲያስተካክሉት በቴሌቪዥን ታየ። የእናንተን አላውቅም እንጂ በኤምሬትስ ሕዝቦች ዘንድ ግን የትሕትና ጥግ ተደርጎ ስዕሉ በተደጋጋሚ ታይቷል። የኤምሬትስ ነዋሪዎችም ራሱን ዝቅ የሚያደርግ ታታሪ መሪ ስለ ሰጣቸው አምላካቸውን አመስግነዋል። አልገወራሽ መሐመድ ማለት እንዲህ ያሉ ሰው ናቸው። አልገወራሽ መሐመድ ቢን ዛይድ ብዙ መናገር አይወዱም። በየስብሰባው ላይ የተገኙ ዲስኩር ማብዛት አይፈልጉም። እርሳቸው ጠዋት እዚህ ነው ሲሏቸው ከሰዓት እዚያ መገኘት፣ እያንዳንዱን የልማት እንቅስቃሴ መከታተል ነው የሚወዱት። ለጋዜጠኞች ቃለ መጠይቅ መስጠትማ ሞታቸው ነው። ቃለ መጠይቅ ለመስጠት በጭራሽ አይፈልጉም። የልዑሉን የቅርብ ሰዎች ያውቃል የሚባለው ሮበርት ወርዝ እንኳን ቃለ መጠይቅ ለማድረግ አንድ ዓመት ወስዶብኛል ሲል ጽፏል።
ኒውዮርክ ዋሽንግተንና ለንደን በሄዱበት ጊዜ ሁሉ እየተከታተለው ሞክሮ አልተቻለው። በመጨረሻም በቅርብ ሰዎቻቸው አማካኝነት ነበር ያገኛቸው። በውጭ ሀገር ጉብኝት ተደሳች አይደሉም። ብዙ ጊዜ እንግዳ ይቀበላሉ እንጂ እንግዳ ሆነው መሄድ አይፈልጉም። እስካሁን በተባበሩት መንግስታት ድርጅት ጉባኤ ተገኝተው አያውቁ። በዳቦሱ ስብሰባም አልተገኙም። በካሜራ ፊት መቆምም አይወድም ይላሉ አንድ የድሮ ጓደኛቸው። አልገውራሽ መሐመድ ቀጠሮ አክባሪ ናቸው። ቀጠሮ በተያዘበት ቦታ በትክክለኛው ሰዓት መገኘት ቋሚ ልማዳቸው ነው። የማታውን ጸሎት በመስጊድ ከማኞች ጋር አብረው ማክበር፣ ከብዙዎችም ጋር አብረው ማፍጠር ልማዳቸው ነው። ከእንግዶቻቸው ጋር አብረው ገበታ ይቀመጣሉ። እንግዶቻቸው ደግሞ መሪዎች ወይም ሀብታሞች ብቻ አይደሉም። ያገኛቸው የፈለገ ሁሉ እንግዳቸው ነው። የሥነ ጽሑፍ ተከታታይ ናቸው። በተለይም ባህላዊ የሆነውን የጥንታዮቹን የበዳዊ ጎሳ የግጥም ስልቶችን መከታተል ብቻ ሳይሆን ተሳታፊ መሆን ያስደስታቸዋል። የስፖርት ነገርማ ነፍሳቸው ነው። ማንም ሰው ዕድሜ ልኩን ከስፖርት መለየት የለበትም የሚል ምክር ያስተላልፋሉ። አልገውራሽ መሐመድ ቢን ዛይድ ከሌሎች አካባቢው መሪዎች በተለየ መልኩ ሚስታቸው አንድ ብቻ መሆናቸውና የዘጠኝ ልጆች አባት እንዳደረጓቸው ተጽፏል። አልገውራሹ ገና ወደፊት ለሀገራቸው ብዙ ራዕይ አላቸው። በተለይ የተባበሩት አረብ ኤሚሬትስን ሰላም ጠብቆ የዘመናዊ ቴክኖሎጂ መናኸሪያ ለማድረግ በብዙ እፈልጋለሁ ብለዋል። ደግሞም ሊያሳኩት የሚችሉ ይመስላሉ።